ያልነገርናችሁ ትልቅ አንድ ትልቅ ሚስተር አለ። ፕራንክ ነበር ሰንት ቪዲዮ ሁሉ ፕራንክ። ቤተሰቦቻችን እንዴት ሰነበታችሁ? እንዴት ከረማችሁ? ሰላም ሰላም፣ እንዴት ናችሁ? ገሊላና አሽሩካ ተመልሰናል። አዎ እንግዲህ ተመልሰን መጣናል። እንዴት ነሽ? አለሁ። ቆይታሽ ምናምን? ቆንጆ ነበር። አዎ ብዙ ነገር ተፈጠረ። ያው መሃል ላይ እንትን ብለናል። ዛሬ ግን ሲሪየስ የሆነ ነገር ነው ልናግራቸው የመጣ ነው። ምስጋናም ይቅርታም የሚል ቪዲዮ ነው ልንነግራችሁ የመጣ ነው ማለት ነው። ያልነገርናችሁ ትልቅ አንድ ትልቅ ሚስጥር አለ። እሱን መናገር አለብን አይደለ? አዎ። ምን ነው የሚያስቅ ነው? አይ ያስተኩት ነው እንዴት መናገር እንዳለብን ማለት ያ የሚጨንቅ ነገር ነው። እንዴት አርገን እናገር፣ እንዴት አርገን ነው ምን ገልጽላችሁ የሚለው ነገር ስናስብ ነው የቆየ ነው። መጀመሪያ እነዚህን ቪዲዮዎች መስራትም ስንጀምር ማለት ነው አይደለ? አዎ ከመጀመሪያ ጀምሮ ያሰብን ነበር እንዴት መናገር እንዳለብን እና ዛሬ ጨንቆናል። ያ እንደምትረዱን ተስፋ እናደርጋለን። በቅድሚያ ግን የሆኑ ቪዲዮዎች ሰርተናል። ላሳዩን ፍቅር፣ ላሳዩን ነገር በጣም እናመሰግናለን ለነበረን ጊዜ ማለት ነው። ምን መሰንበቻ ነው እንዴ? ስንብት አስመሰልኩት። አይ እንትን ነው ምን ያክል ሰው አንተን ማለት ያንተን ጥሩ ነገር እንደሚመኝልህ ምናምን ያየንበት ነገር ነው እና እናመሰግናለን በዚህ አጋጣሚ። ያ እና ወደው ስላያተሉን ስለ እንትን ስላሉ እናመሰግናለን። እሱን ምስጋናም ለማለት ነው የመጣ ነው ማለት ነው። ከዛ ይቅርታም የሚል ደግሞ ማየት እንፈልጋለን። ይህን አንቺ ብትጀምሪው ደስ ይለኛል። በአንቺ ያምራል፣ በአንቺ በአንቺ ያምራል፣ በአንቺ ብያለሁ። ፕሮግራሙን ስንጀምር ማለት አንድ ላይ መስራት ስንጀምር እንደዚህ ነገሮች ኦዲየንስ ላይ ነገሮች እንደዚህ ከርር ይላል ብለን አላሰብንም ነበርና ያው ሰው ለሱ ጥሩ ከመመኘት ለሱ ቆንጆ ነገር ከማሰብ ነው ይመስለኛል ያለው ነገርና ያ ወይ እንዲህ ያልሽ ነው። አንቺም ግልጽ ለማድረግ ያው እነዚህን ቪዲዮዎች እናንተን ያስተምራሉ እንዲሁም ደግሞ እንድትዝናኑባቸው በማሰብ የሰራናቸው ቪዲዮዎች ናቸው እንጂ እኔና ገሊላ የፍቅር ህይወት ውስጥ አይደለንም። የፍቅር ህይወት ውስጥ አይደለንም። ፍርጥ ፍርጥ እንዲህ በቀላሉ። አዎ እና እንደዛ ነው ማለት ስንጀምረው የሆነ ነገሮችን ማስተማር ብንችል ብለን አስበን ነው የጀመርነው። ግን ትንሽ ሰው እናንተ ጋር ደግሞ ያለው ነገር ጥሩ ነገር ለሱ በማሰብም ስለሆነ ነገሮች እየተካረሩ ነገር መጡና አሁን ደግሞ ያ ባጭሩ ቪዲዮአችን ፕራንክ ነበር ሰንት ቪዲዮ ሁሉ ፕራንክ ፕራንክ ነበር ሰንት ቪዲዮ ሁሉ ፕራንክ ተደርጋቸዋል። ያ ይቅርታ ማለት እንፈልጋለን ከልብ ተከታትላችኋልና እውነት መስሏችሁ ማለት ነውና እሱ ነገር በመሆኑ በአንድ በኩል ደስተኛ ነኝ ያላችሁን ፍቅር ስላየውበት ማለት ነው። ለኛ ያላችሁን ነገር ስላየውበት ለሰው ልጅ ጥሩ ነገር መመኘታችሁን ማየቴ ደስ ብሎኛል። በሌላ በኩል ግን ቀር ብሎኛል ማለት የመጀመሪያ ቀን ቪዲዮ ተጭኖ ፕራንክ ነው ምናምን ማለት ፈልገን ነበረ በቀጣይ ቪዲዮ እና ብዙዎቻችሁ ኢንተረስትድ ሆናችሁ ደስ አላችሁ ምናምን እዛ ጋ ብዙም መራቅ አልፈለግንም ነበረ። ግን ያሳያችሁት ነገር እንትን ሲል ነው እንዲያውም ደነገጥኩኝ እኔ በነጋተው ተጭኖ ቪዲዮ ነገ ፍራንክ ነው ማለት ፈልገን እና እንደጠበቅነው ከጠበቅነው በላይ ነው የሰው እንትን ማለት ነው። ከባድ ነበረ ማለት ሁሉም ሰው ኦልሬዲ በብዛት ማለት ይቻላል አምነውም ስለነበረ ጥሩም ነገር በማሰብ እና በነጋታው ተነስተን ፕራንክ ነው ብንል ትንሽ ይከብዳል። አሁንም ይከብዳል በእርግጥ ግን ያ አሁንስ ፕራንክ እንዳልሆነ በምናቃለ ትሉ ትችላላችሁ። እኔው አንዳንድ ነገር እናሳያችሁ የቪዲዮዎቹ መስራት የፈለግነው እኔና ገሊላ እንደዚህ አይነት ነገር ብናቀርብ ብለን ያሰብነው ለማስተማር ነው። ዋና አላማችን የነበረው ለማስተማር ነው። ቪዲዮዎች የምታስታውሱ ከሆነ ስለ ቅናት አንስተን እንዲያው ዩዛሊ ፕራንክ ምናምን የሚሰሩ ሰዎች እንደዚህ ስለ ሀሳብ ምናምን ብዙ ውይይት አይደረግም። የቪዲዮቸው ላይፋቸው ምናምን ነው የሚያሳዩት። እኛ ግን በተለየ ሁኔታ ትንሽ ሀሳብ ለማስገባት ሞክረናል።
ሐሳቦች ላይ ክርክር ምናምን አንዳንድ ነገሮች ለማድረግ ሞክረናል። ስለ ቅናት ለዚሁ ፍቅር ላይ ደግሞ ጥሩ ጊዜ እንደማሳለፍ እንደሚቻል ጭቅጭቅም ደግሞ ፍቅርን እንዴት እንደሚረብሽ ሞካክረናል። ግን አንደኛው ቪዲዮ ላይ ነክተውብናል። እቺማ ድራማ ነች ምናምን ምናምን የየት ነው ቢሮ ውስጥ የሰራ ነው የቀናቱን? አዎ ቀናት ውስጥ በተለይ አዎ ቢሮ ውስጥ ኮሜንት ላይ ሁላ በጣም ብዙዎቹ ማምብበላ አዎ ቀጣይ ሞክሩ አልተሳካም ምናምን ነቅናት ነቅተናል ምናምን የሚል እሱ እንደሱ አይነት ቪዲዮዎች መስከር ናቸው። እዚሁ እናሳያቸዋለን። እዚሁ ሆነን ቪዲዮን ስናቀናብር ምናምን ገሊላ ማር ሰላም ነሽ? ሰላም ነሽ? የለም አዎ ያ ነግሬሻለሁ። ይቀደም ነብስሽ አይማርም። ኮሜንት አድርጋችሁ አሳውቁን። ስንሰራ የነበረው ቪዲዮ ከመጀመሪያው ጀምሮ ፕራንክ እንደነበረ አውቅ ያለው የምትሉ አንድ ቁጥር ኮሜንት አድርጉልን። ፕራንክ እንደሆነ አላወቅኩም የምትሉ ደግሞ ሁለት ቁጥርን ኮሜንት አረጋላችሁ። እናመሰግናለን። ማለት ከጥሩ ነገር በማሰብ ነው ስንጀምረው። እንደዚህ ነገሮች ይጣብቃሉ ብለን ስላላሰብን ትንሽ ነገር ብናስተምርበት ብንሞክር ሰውን ለማስተማር ብለን ስላሰብን ነው። እና ደግሞ እንትን ነው ተዋናያን እየፈለግን ነበረ ቪዲዮ ለመስራት ምናምን እንደዚህ። ግን ገሊላ ወደኛ እንትን ስትመጣ ከተዋናይ ሆና እንደዚህ ለማመልከት ስትመጣ ከነበሩ ቲሞች ውስጥ አሪፍ አክሽኗን ምናምን አይተን ጥሩ ነገር ትወነዋል ስለወደድ ነው ነው እንትን ያልነው። ከዛ ውጭ ግን የቲያትሪካል አርት ተማሪ ነች ገሊላ እና ትወናዋን በዚህ አጋጣሚ ከኛ ጋር ፕራክቲስ ብታደረግ እና ሲኦሲ ምናምን ትፈተናለች። የሆነ የትወና ፈተና የሚባል ሲኦሲ የሚባል ነገር አለ እንደ ሌሎች ፈተናዎች፣ እሱንም ለመፈተን እንትን ትላለች እና በዚህ አጋጣሚ ብዙ ፕራክቲስ ያረግሻል። ሞክር ያለውኝ ይመስለኛል። ትወና ላይ እንዴት ነች? አሪፍ ነች አለ በእርግጠኝነት። አዎ ማለት ስመጣ ለአክቲንግ ነበር የመጣሁት እዚህ። ከዛ ነገሮች እንትን ተብለው ወደዚህኛው ስራ ገባን ማለት ነው። እና ጥሩ ሞክረናል ብዬ አስባለሁ። ያ አንደኛ ለማስተማር ነው፣ ሁለተኛ እሷም ደግሞ ታለንቷን ችሎታዋን እንድታሳይበት ፈልገን ቀጥለናል ማለት ነው። ሶስተኛ ደግሞ ማሳየት የፈለግ ነው ሶሻል ሚዲያ ላይ አንዳንድ ጊዜ የሚታዩ ቪዲዮዎችን እያያችሁ የፍቅረኛሞችም ሊሆን ይችላል የሚለብሱትን የሚበሉትን የሚጠጡትን እያያችሁ ለራሳችሁ ትንሽ ነኝ ብላችሁ የምታስቡ ሰዎች አላችሁ። እና እዚህ ጋር ግን ትምህርት እንድትወስዱ የምንፈልገው ነገር ሁሉም ሶሻል ሚዲያ ላይ የምታዩት ነገር እውነት አይደለም። ብዙ ነገር የተቀናበረ ነገር ያለው ነገር ነው። ከካሜራ ጀርባ ብዙ የሚሰራባቸው ነገሮች ነው ያለው። ብዙ ስፖንሰር፣ ብዙ ነገር ነው ያለው። ህይወታችንና የምናሳየው ነገር የተለያየ ነው። እና አንዳንድ ሰው አሁን እኛን አይቶ ወይኔ እኔስ መች ነው የፍቅር ህይወት የሚኖረኝ ብሎ ያስበው ሊሆን ይችላል። ግን ስንሰራ የነበረው ነገር ድራማ ነበር። ልክ እንደዚህ ሲበላ ሲጠጣ ሲወራ ምን ሲባል አይታችሁ ራሳችሁን ትንሽ አርጋችሁ የምታስበው ሰዎች አላችሁ። ይሄ ያው እንደዚህ አይነት ድራማ የሆነ ላይፍ ስላለው እሱንም ደግሞ ትምህርት እንድትወስዱበት ነው። ምክንያቱም ሰዎች ራሳችንን ከሌሎች ጋር በማወዳደር ለራሳችን ዝቅተኛ ስሜት ሊሰማን አይገባም። የሰው ላይፍ ሌላ ነው፣ ብዙ የማናውቀው ነገር አለ። ልክ እንደዚህ ድራማው ብዙ ነገር አለ፣ ማይነገረን የማናውቀው ካሜራ የደበቀው ብዙ ነገር አለ። እና ያንንም ደግሞ ነጥብ ብትይዙበት ደስ ይለኛል። አዎ ማለት ሶሻል ሚዲያ ላይ ያሉ ነገሮች በብዛት ከመቶ አላቅም 70% ምናምን የሚሆኑ ነገሮች ይሄ አላደለ ለካሜራ የሆነ አይነት ነገር ያለው እና እኔም ቁጭ ብዬ ቤት ውስጥ ምለውን ነገር ነው ስልክ እየጎረጎርኩ የሳይ ምናምን ነገር ወይኔ ምናምን እኔ እንደዚህ በሆን ምናምን የሚባል ነገር አለ። እና ያንን ነገር ብዙ ነገር ውሸት እንደሆነ እንድታውቁ
በዛውም እንድትማሩበት አ በመጨረሻ ማንሳት ምፈልገው እኔ ነገሪላ ቪዲዮስ እንሰራ እንደ ካፕል ነን በቃ ሰው የሚያስበው ሶ ከቤተሰብ ጀምሮ የገጠሙን ነገሮች አሉ። አንቺ ምን ገጠመሽ እስቲ እሱን እናውራ። ከተመልካች ጀምሮ የሚገጥመን ነገር ብዙ አለ ከኮሜንት ጀምሮ። አዎ ከተመልካች ባለፈውም ተናግሬያለሁ የሆነ ነገር አለ። ቤተሰብ ጋር ማለት በቃ ገና ነሽ አንቺ ማለት እድሜሽ አይደለም ስሪበት ምናምን ተማሪ እንጂ የምን ደሞ እንደዚህ ነው ምናምን የሚባሉ ነገሮች ገጥመውኛል። ለፍቅር አልደረሽም ምናምን አንሽ ተቀመጫርፍሽ የሚል ነገር ገጥመውኛል። እኔ ከጓደኞቼ ጋርም እየተደወለ ምናምን ሰዓት ነግሪን ምን ሆነሽ ነው ምናምን ያሉኝ ሁሉ አሉ። ብቻ ብዙ ነው። ሲጀናጅኑሽ የነበሩ ጅንጀና ቀጠሉ ወይስ አቁመዋል? ተው አንተ ልታጣ ይሄ ይለፍሽ። በእኔ በኩል ያው ተመልካች እንዳለ ነው። ተመልካች አንዳንዶቹ የፍቅር ህይወትን ሁሉ ለምንድን ነው እንትን ላይ የምታሰጠው የምታወጣው ለምን ታወጣለ ምናምን ምክር ብዙ ይሰጡኛሉ። ማለት ሰው ምን ያክል ፐርሰናሊ እንደሚጨነቅ እንደሚያስብልኝም ያየውበት ነው። ለምንድን ነው እያንዳንዱ ነገር እኮ በቃ ፍቅረኛ ነች ፍቅረኛን ተንከባከባ በውስጥ ያዛት ለምን ገበያ አውጥተህ ታሰጣታለ ምናምን የሚል አይነት ነገር ብዙ በኢንስታግራም እየደወሉም የነገሩኝ አሉ። ቴሌግራም ላይ ምናምን መልእክት ያስቀመጡልኝ። ከዛ ውጪ ቤተሰብ ማለት ሁሉ ማገኘው ሰው እንኳን ደስ አለ ምናምን በጣም ደስ ብሎኛል ማረሳው የሆነ አሜሪካ ሚኖር ዘመዴ አለ እና እሱ ዋው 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 ሺ ኢዝ ቢዩቲፉል በጣም የምትገርም ልጅ ነው ያገኘው ጠበቅ አድርገህ ያዛት በቪዲዮ ገብቶ ነው ቪዲዮን የኛ ቪዲዮ እያየ እና መልእክት ይላከልኝ እና ከዛ ጀምሮ እና አንድ ጎቴ ደግሞ እኔ አልሰማውም ችምግልና አልተላከልኝም ይሄን ነገር ምናምን ብሎ እንትን ያለው ነገር አለና ያው ቤተሰብ መቼስ ምንም ሳያቅ ምንም እንኳን ደፋር እንኳን እንትን ብሆን እንደዚህ አይደረግማ። ቀድሞ ሶሻል ሚዲያ ላይ ስላዩት ነው እኮ ደነገጡ። ቤተሰብ ምንም ሳያቁ እንደዚህ እንትን ያሉ አሉ። ከቤተሰብ ጀምሮ በቃ እውነት መስሏቸው ደስ ብሏቸውም በግራ በመጋባትም ውስጥም የነበሩ አሉ። ስለዚህ ሁላችሁንም ግራ ስላጋባናችሁ ይቅርታ እንጠይቃለን ለማለት ነው የምንወደው። እና ሌላ ማረሳው እንትን ስጦታ መጥቶልናል እንጂ አንዲት አሜሪካ የምትኖር ተካታያችን ስጦታ ይዛ መጣ ነበረ። መጀመሪያ ስጦታውን ይዛ ስትመጣ እኔ እንደ ልጄ ስለማይ ስለምከታተል በጣም ስለምወድ ስጦታ አምጥቼላለሁ ብላኝ ነበረ እና ከዛ እዚህ ስትመጣ እኔና አንቺ ደግሞ ቪዲዮ ለቀናል ስታይን እና ለአንቺም የሆነ ስጦታ በዛው ከአሜሪካ ስመጣ ባላስብበትም ስላላየዋት አሁን ግን በጣም ደስ ብሎኛል ኮንግራጁሌሽን ብላ ስጦታ ለአንቺም ይዛልሽ መጣ። ኮፍያ እንደው ኮፍያውን ከዚች ኮፍያ እንዲህ እንድታረጊ ነው ያው ኮፍያ የተጠባቀ አምሮብሻል። አንተ ኮፍያ እንዴት ነች? በጣም አመሰግናለሁ ቆንጆ ኮፍያ ነው ደርሶኛል። ሌሎች ነገሮች ማሉ ይሰጥሻል። ለማንኛውም ይሄንን ይመስል ነበረ። ያው ገሊና እና ሹርካ ቪዲዮ ስንሰራላችሁ ብዙዎቻችሁ ወዳችሁናል እናመሰግናለን በደጋግመን እና ቀጥሉ። ሌሎች አንዳንድ ቪዲዮዎች እንደ ጓደኛ ዝም ብለን ማስተማሪ ነገሮች መስራት እንችላለን። ያው ሷም ተዋናይ ስለሆነች መስራት ይችላለች። ሌሎችም ትወና እንግዲህ መስራት ይችላለች። ከሌሎችም ጋር ሌሎችም መስራት የሚፈልጉ ሰዎች ቪዲዮዎች ማለት ነው። ከዛ ውጪ እንቀጥል ወይስ እንዴት ነው? አንዳንድ ቪዲዮዎች ፍቃደኛ ነሽ አንቺ? እኔ ፍቃደኛ ነኝ። እስቲ ደግሞ የተመልካችሁን አስተያየት አይተን ያ ሌሎች ቪዲዮዎች ዝም ብለን ላይፍ ላይ ምናምን ላይ እንደዚህ አንዳንድ ፕሮግራሞች ምናምን ለእናንተም ያስተምራል ብለን የምናስበውን ነገር አንዳንዴ እንመጣለን። የስ እና ይሄ ነው በመጨረሻ የምትይዋለሽ? በመጨረሻ ያው ማለት ይቅርታ አለ ማለት ነው። ኦልሬዲ ቃላቱ ቻጥሩኛል እያልሽ የተለያዩ ዩቲዩበሮች ሰርተዋል፣ ያው መረጃ ወጥተዋል፣ የሆነ ደስታቸው ምናምን ገልጸዋል። እነሱን እናመሰግናለን። ግን ያው ፕራንክ እንደሆነ እነሱም ፕራንክ ተደርገዋል ማለት ነው።
አንዳንድ ሰዎች ደግሞ የከበደኝ እንትን ያው ፕሮፌሽን ነው መጣበቅ አለብኝ ይሄን ሚስተር እንደ ሙያ ነው እንደ ስራ ነው ያዝነው ሶ አንዳንድ መዋሸት ፈልጌ ሳይሆን መንገር ከብዶኝ ዝም ያልኳችሁ ሰዎች አሉ እንትን ሲለኝ ማለት ነው ያው እነሱን ደግሞ ስፔሻሊ ቅርታ አጠይቃለሁ ያው የስራው ጸባይ ስለሆነ እንትን ተባብለናል መረጃ ላለመውጣት ተነጋግረን ስለነበረ ማንንም ምንም ማላልንም ያ እሷም አንቺም እንደዛው አጋጣሚ ያልነገርሻቸው ካሉ ደስታውን ምናምን እንኳን ደስ አለሽ አሪፍ ነው ቆንጆ ነው ምናምን ሲለኝ አመሰግናለሁ ብዬ ነው ዝም ብለውና ያ ይሄ ነገር አለ ምክንያቱም የስራው ጸባይ ስለሆነ ነው ያው አንቺን ላመስግን ፍቃደኛ ሆነሽ አብረሽን ስለሰራሽ ሪስክ ወስደሽ ነው ምክንያቱም እንደዚህ እንትን ስንልሽ ስንነግረሽ አይ በቃ ሞክሯለው ሙያ ነው ምናም ብለሽ አንቺም ስለሰራሽ አብረሽን ስለቆየሽ ቺርስ እናመሰግናለን ከባልደረቦቻችን ጋር በአጠቃላይ ማለት ነው እግዚአብሔር ያክብርልን እግዚአብሔር ይስጥልን ጎበዝ ነሽ ጠንክሪ በርቺ በጥሩ ቦታ እንደምናይሽ ተስፋ እናረጋለን እና ያ ታላንትሽን ወደነው ነው አብረሽን አብረንሽን ሰራ ይቆየነው እና ቀጠሮ ታከብሪያለሽ ምናምን ጥሩ ነበርሽ ቴንክ ዩ እሺ ከመሰናበታችን በፊት ቢሃይንድ ዘ ሲን ከካሜራ ጀርባ እንትን ስንሄድ ጀምሮ ኩሪፍቱ እዚህም ቢሮዎች ስንሰራ ምናምን ያለውን ነገር እንድታዩት እንጋብዛለን ያው እስከዚህ ድረስ አይታችሁ አይ ፕራንክ ነው ሊሆን ይችላል ብላችሁ አሁንም ያላመናችሁ ሰዎች ካላችሁ እሱም ቪዲዮ አይታችሁ እንድታምኑ ነው መጀመሪያ ግን ሰላም በደንብ ሰላም ተባባል በደንብ አናፈሽ ገግቢ በቃ እኔ አልወስድም ምንድነው እና ፈተሻ አየሹ እንዴ ኒ ስልክ ልታስገድለኝ ነው እንዴ ማረ ምናምን እንዴ ነው አገባብሽ ትንሽ ቢስተካከል ባይኔ ቢኮዝ እንተነ ያስመሰል ከዚህ ማን ያለውርድም አረ አታ አይንሽ ላይ ነበባለ ያ እኔ ይመስል ነበረ አሽሩካና ገሊላ ያሳየናችሁ የፍቅር ህይወት የሚለው ነገር ፕራንክ እንደሆነ እንድታቁ ነው በመጨረሻም ይህንን ይመስላል በሌሎች አስተማሪና አዝናኝ ፕሮግራሞች እንመጣለን እንቀጥላለን ማለት ነው እስካሁን ስለነበረን ነገር በጣም አመሰግናለሁ ይቅርታም እንዳደረጋችሁልን ተስፋ እናደርጋለን በሌላ ቪዲዮ እናንተ ኮሜንት በመታደርጉት ተመልሰን ለመምጣት እናስባለን መልካም ጊዜ ሰርቪስ